بزاري قلت بأي آي أما كان يتي تسرو يتيد يوزفن بردون زيقان حقرن بان قلبا لالتال استقفان السو بيشار اللو إيدو بيابيان وستاتشين انكال سولنا لي توالون يا داني والزي نقص كنو أباتي أمارو نقص كنو أباتي أها مش جمبر كنغانا يتيد يافرون يزي قنات كبر تك أيرو يسو زفن سرال النزين زفنوش إنا ودادرا النزين زفنوش إنا فوكاكرا لن نايس يا جم جم سلطان ما نيسا تقالاتشو راسي نشون كنت يتاوك نكر بيت سووش لزي فاميلي عدسي هناتشو يكسر يالاتشو انك ايوان نكر نكابا مارك فاميليون يكالاكالو يا مجمل رياكشن ميونو يا داني والا وندلش قررتا يميلو زفنو ليسيون بسوات كانوست هولات نتب زتين متوشي مالات ورموس سوس مليان فيو اغينتوال بسوس كانوست سو كفتانيا فيو سلالو كسون جمرال يون تقال لي يون كسر كسر يون دي يون مورال باينور يتورنت مورال باينور مكان ولا تورنت مورال عيت يوم ميجا فاين الزفن أربعين سنة ورسو اني عندي انا برمفوك كنا هون يا رم طاو لبنا دوندا مدجا زاري مال برده يا نغون انجا اشي يا غرا قني ازما جنب بارفيت اوراري يا غوبز علاقا مريوچون مري የጎበዝ አለቃ መሪዎቹ መሪ ይሄ ነገር ግጥም ከተነተምኩ ማለት ነው ያሳስረኛል ለዛ ዝም ብለህ እንስማ የጎበዝ በፋንስ ታጥም ታባገር ደመላሽ አሁን ገና ከፈኝ አመቃ ነገር ተመላሽ አረታ በቃንግሪ እስከታውቁ እሺ እያያችሁ ነው like normal citizen number civil number so yeah mangsa takatari or something like happen kara ga bwala lebsana walakacho na masaro al tagetekam yo tarikh no agmutallo baka tatake ila s wa gappa gappa يا بسجي
ኢትዮጵያዬን ማላጥስ ልበኝ አንተ ወይ የባሰጀኝ ፖሊስ ነው ተላላ አይዞች ምንም አይደለም አና ባካን ባግራ ካርበደብዳ ሰሞስ ይጥራ ንፍጠኛነ ሳቅለበል ባንድ ወላጅ ነው ፍርሳስ ቀለበ ቀንደውን ላሽቶ ለብዳ ሰሞስ ይጥራ ንፍጠኛነ ሳቅለበል ባንድ ወላጅ ነው ፍርሳስ ቀለበ ቀንደውን ላሽቶ በስራስ ቀለበ ቀንደብ ሲላጭ ሳልቅ ቀንደብ ይሄ ነው ቀንደብ ይሄ ነው ያ ማደሳቱ ነው ከላይ ከተራ ጭራው ሳነዱበት ይቀጣጣሉበት አማራው ዝላቡ ወፈያ ወረደ ወፈጨለሰበት ጥሉ አደፈለበት ተሰደደ ሸፈተ ባለወርቅ ዙፋናት የለጭለባሽ ንጉስ ነው አባቴ ጀንዳ ዳ ዳ ሲል ሆነ ግብት ነገር ተላለ ማለት አማራው ንጉስ ነው አባቴ ዳያም ታታ ወንጂ ታንደ ታዲክ ታከነ ገጣም ነው ንጉስ ከለጥክ ሽቶ በሸመተ አራራ እስኪ ኤፎር ታመለጥ ይታቀል ይሆነ መሳሪያ ነው አይደለበና አንድ እንትን ይዛል እንደዚህ ይዛል ነው ይመቸው የማሪያውን ቀንጃ ማንማያ ሰጠው የፋኑን ተመንጃ አንድ ፖል ጋር ሆነ ያላገር ትሮቱ እሺ ኦሆ ለነላት ለናሰካ አንድ ኢትዮጵያ እነዚህ ሁለት አባትና ልጆች ማለት ኤቭሪ ታይም ሂስትሪያቸውን በሰማው ቁጥር ጌታን እንባዬ ይመጣል በቃ ምን እንደሆነ አላቀም ግን እንባዬ ይመጣል አልችልም በቃ ሁሌም እንባዬ ይመጣል ማርያምን ነው ምላችሁ ባስተውሳችሁ ታልቅሳላችሁ እኔ በቃ ሁል ጊዜ በሰማች በቃ ላይክ ለነዚህ የሆነ ታሪክ መጻፍ አለበት አሮን ነው ምን እንዳደረጉ ግን ባለቴ ምን እንደተደረገላቸው ከዛ በኋላ ካረፉ በኋላ ግን ላይክ ዚያር እንንጃ ትክክለ እንንጃ ጀግንነት ማለት ምን አለኝና ነው ከሷ ወዲያ አንተማይስና ጀፋን ነው ጥይት ሲታፈሰው ሲደላማመሰው ምሽጉን ሲያፈርሰው በምድር ታንክ በማይጀት ቢደባለት እሺ አንዴ ገጥማን መስሎኝ ወዴት ልንላቀቅ ደዩ እስኪ ግናቴት ከንትኑ ጋር ነው በጣም ኤዲተሩ ያበደ ነው ማርያም በጣም ጎበዝ ነህ ቲ ድድድ ምናም ዙሚን ዙማውት ነው በጣም ያበደ ነው አረ ወይኔ ላይክ ደ ያበደ የምዕራብ የምስራቅ ኢትዮጵያዊነት ነው ያበሻ ሰቦን ሰማኝ ማጅግ ነው አንተ ኮ ጦር ገበሬው ባለ ሶሪ ልጅ ነህ አለ
تيري أفرو بيزا
የሆነ እንትን አለው ጌታ መስክሬ ነው ማለት የሆነ እንትን ነገር አለው የሆነ ቢር ቢር ሰዎች سنላ አይደል ቢር ቢር ሰዎች አይደል የዚህነት ክብር سنላ አይደል የሆነ ልክ እንደዛ አይነት ቫይብ አለው ታውቃላችሁ ማርያምን ዘው የቴዲ አፍሮ ዘፈን ይወጣው ላይክ የዛኛው ሶስቱም ዘፈኖች ይወጡት አርብ ቀን አይ ቲንክ በነጋቱ አድዋ ነበር ይሄም ላድዋ ነው ወስኩ በቃ መላ አርገኒ በቃ ሰምቻለሁ በቃ እኔ ዘፈኑ ወርጃለሁ ወይ ኔ ጉዴ ቴዲ አፍሮ ማንኒካ አይሱ ካልሰራው እንደዚህ አያምርም በቃ ልክ ማንኒካ አለክ ያበደን ማንኒ ቴዲ በጣም ተመቸኛል አከብራሃለሁ በጣም ይመች ያበደን ነው የሰራው ነክ we are back with teddy afro ማለት ቴዲዮ ወደ ቴዲዮ ወደኛው ወደኛው ጀማ ወደኛው ኤጅ ወደኛው ክላን መተናል ቴዲ የውዬ ቴዲዮ 328000 ነው የታየለት በ6 ቀን ውስጥ ኦልሞስት በ7 ቀን ውስጥ 330000 ታይቶለታል በኤአይ ሙሉ ኤአይ ነው የተሰራው በሙሉ ኤአይ ነው የተሰራው እሺ ይሄም ኤአይ ነው የሰራው እለ ሶ የቴዲ የሆነ አይ ቲንክ ሪአክሽን ሰርች ይላችኋል እዚህ ጋር ለላችሁ ቴሰሮች ይሄኛው ክሊፕ ላይ ነው ሪአክሽን የሚሰራው አንዴ እንትን አለው ይሄ አሁን አፕል አዲስ ያወጣው እንትን ይለያል ዘንድሮ አኔ ግን እኔ ፍሪደም ግን ወጋ እንዳስከፍለ መጨረሻ ላይ ማን እንደዚህ ይሻላል ካላችሁ ጌታን በጣም የተማረ ሰው ስደት እንደሚሄድ ነው እዚህ ጋር ያሳያል ድርቄው ሰውና ነጠላ ቁልቁል ዘክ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 ዘ
እዚህ ጋር ያሉት ጦጣ ናቸው። ጦጣ ናቸው እነዚህ ኢየሱስዬ። ስንት ቀናት ነጉ ስንት ወራት አለፉ ወንድማማቾ ጦር መሃል እየተቃቀፉ ስንቶች ተነጠቁ ስንቶች ቦታ ያዙ ወንድማማቾቹ ሳንጃ እየተማዘዙ መሪን የሚሾመው ፈጣሪ ብቻ ነው ኃጢአታችን በዝቶ በሱ ሊቀጥ ኦኬ መሪውንና ሰይጣኑን አንድ ላይ አረጋቸው ከፋፍለን አዳም ረስተነው ግራውን መረጥን የቀኙን ክደነው ይለያል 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 ዘንዴሮ ንክርዳ ከስንዴው ሰፊራ ነጥሮ ይለያል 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 ዘንዴሮ እንግርዳ ከስንዴው ሰፊታ በጥሮ ይለያል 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 ዘንዴሮ ንክርዳ ከስንዴው ሰፊራ ነጥሮ ይለያል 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 ዘንዴሮ ግርዳድ ከስንዴው ሰፊታ በጥሮ ፍቅርን ሰብካቹ መበልጸ ከሆነ የሰውነት ቃቹ ማሩ ይቅርባቹ ሰሙ ፈልጋቹ ወርቁን ታጣላቹ ታሪክን ለመጻፍ ታሪክ ደልዛቹ ታሪክን ለመስራ አሁን እቺ ነቆራ ለማን ነው ያውኔ ድሮን ምናምን እሺ ወርቁን ታጣላቹ ታሪክን ለመጻፍ ታሪክ ደልዛቹ እዚህ ጋር እቺ ታሪክን ለመስራ ታሪክን መሰረት ጊዜ ክፉ ደጉ አለ ብዙ መዘዝ እነዚያውን ታሪኮች ናቸው ታሪካዊ ቅርሶች ናቸው ቅርሶች መከራይ ሁና ዘንደሳ ምንነሳው ከሰሜን ለዋን ሰንደቅ ጥላቻን አርቀን ያንዳባት ልጆች ነን እርስቱን ተውት ደጋሞ አባቶች ይቅርባይነት ንስና ነበር ሄዶ አክሱም መቀባት ምስክሩ ማለ ከዛው ከውቅራቢያት ትርክቲ መስናት ስናይ ወደ ዋላ ትብሩን ከባርነት ታላቀን ከዋላ ይለያል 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 ዘንዴሮ ንክርዳድ ከስንዴው ሰፊራ ነጥሮ ይለያል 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 ዘንዴሮ ንክርዳድ ከስንዴው ሰፊራ ነጥሮ ይለያል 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 ዘንዴሮ ሰይጣኑን አቅፎት ነው ንክርዳድ ከስንዴው ሰፊራ ነጥሮ ይለያል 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 በኢየሱስ ጦጣ እኮ ያላችሁ ነው እኮ ንክርዳድ ከስንዴው ሰፊራ ነጥሮ ያየን ጦጣ ናቸው እኮ እነዚህ አይ ንክርዳ
ያድገስንዴው ሰፈዳ በጥሩ ካሳራሱን ገሎ በላይ መሬ ዘልቋል ምና ለክስበት ሜዳ ስንት ጀግና ፍልቋል ሚኒሊክ በማርያም ባርቻና ነሳ ሴባስቶፖል መድፉ አንድ ግዝ ያገሳ ካባጅ ፈር ድፍረት ወርሶ ተሳጋ ተላታ ሳፈሩ ጦና አሉላ ባነጋ አምላክ ያገኘነው ህገ መንግስታችን ምንም የማይነጥቀን የሰማይ ወርቃችን አጥፊ ምን ተብቀ ሁሌ ያደራ ውርሳችን አረ እነዚህ ጦጣዎች በዙብኝሳ እንዲ ቴዲ እሺ እዲ እንዳለ እንትኑ ጦጣ አያሱሲ እሺ ባላየልለት ዘሩ ለሻታውት በቃ ካምላክን ታረክ ባዛን በቅዳሴ ጸሎት ሰይጣንን እናርክ ይለያል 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 ትንዴሮ ንክርዳ ከስንዴው ሰፊና በትሮ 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 ፒኮኮ አለ ምንድነው አንበሳው ይበላት እስካሁን ካላችሁ ቤተሰቦች በጣም በጣም አመሰግናለሁ ይሄን ቪዲዮ ላይክ ያረጋችሁ በሚከተለው ሳምንት ከመንገናኝ ሰብስክራይብ በመተለው አነካ ያረጋችሁ ይመቻችሁ ካልታሰሩ